ተማሪዎች አሁን ደግሞ ይዤላቸው የቀረብኩት ስለ ሚዲያን የሚያትት ጥያቄ ነው። ጥያቄ ምን ይላል? What number must be included in the data so that the median will be 5.2? በአማርኛ ሲተረጎም ምን ቁጥር ዳታ ውስጥ መግባት አለበት ሚዲያኑ 5.2 ለማድረግ? ሚዲያኑን 5.2 ለማድረግ እንግዲህ በፊት ያልኳችሁን እንዳትረሱ። ዴታችሁን ካያችሁ በኋላ ማለትም የቁጥር ዝርዝራችሁን ካገኛችሁ በኋላ ስለ ሚዲያን በተወራ ቁጥር በመጀመሪያ ማድረግ ያለባችሁ በቅደም ተከተል ማስቀመጥ ነው። በቅደም ተከተል ካስቀመጣችሁ በኋላ ነው ስለ ሚዲያን ወይም ደግሞ የቁጥሮቹን ማhall ማግኘት የምትችሉት። ገብቷችኋል አይደል? ስለዚህ መጀመሪያ ማድረግ ያለብን ምንድነው? እነዚህን የቁጥር ዝርዝሮች የቁጥር ዝርዝር አንድ ቁጥር ዝርዝር ነው በቀደም ተከተል እናስቀምጥ። በነገራችን ላይ እዚ ላይ ኔጌቲቭ ቁጥሮችም አሉ። ምንም ማለት አይደለም ኔጌቲቭ ቁጥሮች ካሉ ያው አሁንም ልክ በቁጥር መስመር ላይ ሰንሰራ እንደነበረው በጣም ትልቅ የሆነ ኔጌቲቭ ቁጥር ከሁሉም ማነሱን ተገንዝበን በቀደም ተከተል እናስቀምጥ። ስለዚህ ከሁሉም ትንሽ የሆነው ኔጌቲቭ 6 ነው። ከዛም በኋላ ከሱ ቀጥሎ ደግሞ ሌላ ኔጌቲቭ ቁጥር አለ ኔጌቲቭ 2 አለ። በኔጌቲቭ ቁጥሮች ያው በዛ ማለት ይሄ ቁጥሩ በጠቅላላ ኔጌቲቭ ሲሆን አነሰ ማለት ነው። ገብቷችኋል አይደለ? ያው የቁጥር መስመራችን ላይ እንዳየነው ማለት ነው። እንደምታስታውሱት እዚህ ጋር 0 ቢሆን እዚህ ጋር ኔጌቲቭ 2 ይሆናል። እዚህ ጋር ሄዶ ኔጌቲቭ 6 እዚህ አካባቢ ሊሆን ይችላል። እዚህ ጋር 1 2 ይያልን ሌሎቹን እንቀጥላለን ማለት ነው። በዛ መሰረት ነው መደረደራቸው። እሺ ኔጌቲቭ 2 ከዛ ኔጌቲቭ 2 ከዛስ የትኛው ቁጥር ነው የሚመጣው? ከዛ 4 ይከተላል አይደል? 4 ከዛስ 7 ከዛ 10 ስንት ነበሩ? 1 2 3 4 5 አሁንስ 1 2 3 4 5 እሺ የረሳነው ነገር የለም። አሁን ይሄንን ከጨረስን በኋላ እቺን ለጥፋት ይሄንን ከጨረስን በኋላ ምንድነው ጥያቄው የሚለን? ምንድነው የሚለን? ምን ቁጥር ዳታ ውስጥ መግባት አለበት ሚዲያኑን 5.2 ለማድረግ? ሚዲያን ምንድነው? ሚዲያን ማለት በግራም በቀኝም እኩል ቁጥሮች እኩል የቁጥሩ የዚህ ዴታ አባላት ያሉት ነው ሚዲያን ማለት። ነገር ግን እዚህ ላይ ምን ቁጥር ዴታ ውስጥ መግባት አለበት ስለተባልን ከእነዚህ ብቻ ሳይሆኑ ሌላ ያልታወቀ ቁጥር እዚህ ላይ መቀላቀል እንዳለበት መገንዘብ ይኖርብናል። እናም ሚዲያኑ ደግሞ 5.2 ነው። 5.2 የሆነበት ለምንድን ነው? ሌላ ሚዲያን ስንጨምር ሌላ ቁጥር ስንጨምርበት እዚህ ዴታ ላይ x እንበለው ያንን ቁጥር ስንጨምርበት የቁጥራችን የዴታ ሰይታችን ወይም የዴታ ስብስባችን እያንዳንዱ አባል ስንት ይሆናል? 1 2 3 4 5 6 ይሆናል። 6 አባሎች ያሉት ዴታ ሴት ላይ ደግሞ ሚዲያን ማግኘት ከፈለግን ማህሉን ማግኘት ከፈለግን ምንድነው የሁለቱን ማህል ያሉትን 2 ነው የምንመርጠው። ምክንያቱም ድብን ያለ ማህል አናገኝም። ኦድ ነምበር ወይም ጎዶሎ ቁጥር ቢሆን ኖሮ ድብን ያለ ቁጥር እናገኝ ነበር። አሁን ለምሳሌ እቺ ያልታወቀች ቁጥርን ባና እንዳለች ባናቅ ኖሮ እቺ ባት ኖር ኖሮ ወይም ጥያቄው አታስገባት ቢለን ኖሮ ሚዲያኑ 4 ይሆን ነበር። ምክንያቱም 4 ልክ ድብን ያለች ማህል ናት። ከዚህ ጋርም 2 አላት ከዚህ ጋርም 2 አላት። ስለዚህ ማህል ትሆናለች። ነገር ግን እቺን x ስናቀላቀላት እዚህ ውስጥ ማለት ነው እዚህ ዝርዝር ውስጥ እቺን x ስናቀላቀላት የቁጥሮች ያባሎቹ ቁጥር ስንት ይሆናል? 6 ይሆናል። ስለዚህ በዛ ሰዓት 2 ማህሎች ኖሮውን የነሱን አሪትሜቲክ ሚን ወይም አማካይ ነው የምንፈልገው ማለት ነው። አሁን ዋናው ተግባራችን ምንድነው የሚሆነው? x የቱ ጋር ናት? ለምን ሚዲያን ላይ ስለቀደም ተከተል ሁሌም ቢሆን መርሳት የለብንም እና ስለዚህ x የግድ በቀደም ተከተሏ መቀመጥ አለባት። እዚህ ጋር ነው የምትቀመጠው ወይስ እዚህ ጋር ነው የምትቀመጠው ወይስ እዚህ ጋር ነው የምትቀመጠው እሱን ለይተን ማወቅ አለብን። እና ጥያቄው ራሱ ደግሞ የሆነ ፍንጭ ይሰጠናል። 5.2 ነው የሚለው ሚዲያኑ። ሚዲያኑ 5.2 ሆነ ማለት የሁለት ቁጥሮች እዚህ ዴታ ላይ ያሉት የኤክስን እንጨምረው ሊሆን ይችላል የነሱ ሁለት ቁጥሮች መሃል ያሉት ቁጥሮች
አማካይ ነው 5.2 ስለዚህ 5.2 ከሆነ 5.2 የቱ ጋር ልትገኝ ትችላለች ያለ አይደለ ያቺ ከሁለት ቁጥሮች መሃል ስለሆነች ማለት ነው ስለዚህ x ከ4 እና ከ7 መሃል መሆኗን እንገነዘባለን ምክንያቱም ሚዲያ ነው ራሷ ከ4 እና ከ7 መሃል ናት አይደለ 5.2 ከ4 እና ከ7 መሃል ነው ስለዚህ ይሄንን ቁጥር ዝርዝር x-ን ጨምረን እንደገና እንጻፈው ኔጌቲቭ 6 ኔጌቲቭ 2 4 እንልና ከዛ እቺ x አለችን አይደለ ቦታዋ እዚህ ነው ብለናል x አለችን ከዛ 7 ከዛ 10 እያለ ይቀጥላል ማለት ነው አሁን ወደ ሁለተኛው ደረጃ ላይ ደረስን ይሄ ማለት ምንድነው x ቦታዋን ካገኘን በኋላ የ4 እና የx አሪትሜቲክ ሚን ወይም አማካይ ወይም አቨሬጅ ነው 5.2 ነው የሚሰጠን ምክንያቱም እነዚህ ሁለት ቁጥሮች 4 እና 4 የታወቀችናት እና x ልክ ድብን ያሉ መሃሎች ናቸው አይደለ ሁለት ይሆኑ እንጂ በዚህ ጋም ሁለት አላቸው በዚህ ጋም ሁለት አላቸው መሃል የሆኑት እነሱ ናቸው ስለዚህ የነዚህ ሁለቱ ቁጥሮች አቨሬጅ ነው 5.2 ይሄ አቨሬጅ ደግሞ ነው ሚዲያን የተባለው ስለዚህ በዛ መሰረት የኤክስን ዋጋ መፈለግ እንችላለን ይሄን ማለት ምን ማለት ነው 4 ሲደመር ኤክስ ከዛ እነዚህ ሁለት አይደሉ ማለት እነዚህ የሁለት ነገሮች አቨሬጅ ወይም አማካይ ወይም አሪትሜቲክ ሚን እየፈለግን ስለሆነ እነሱን ደምረናቸው በሁለት ነው ማካፈል የሚገባን ስለዚህ እነሱን በሁለት ላካፈልና ከዛ መልሱ ምን ይሆን ነበር ጥያቄው ላይ እንዳለ 5.2 ይሄ እንግዲህ ሚዲያኑ ነው 5.2 ጥያቄው እንዳለን ማለት ነው አሁን ልክ እንደማንኛውም variableን እንዴት ለብቻው አድርገን መልሱን እንደምንፈልግ ሁሉ ይሄንንም በዛው አማካኝነት እንሰራዋለን ስለዚህ x-ን ለብቻው ለማስቀረት ምን ማድረግ ይኖርብናል በመጀመሪያ በሁለት ማባዛት ይኖርብናል በሁለት ላባዛ በምን ቀለም ላድርጎ በብርቱካናማ ባደርገው በሁለት አበዛው ከዛ እዚህ ጋር በግራ በኩል በሁለት ካበዛው በቀኝ በኩልም በሁለት ማበዛት ይኖርብኛል ለምን እንደው በሁለት ያበዛሁት ይሄ ሲካፈል ለሁለት ሲሆን ከዛ ወይም ደግሞ 1/2 ማለት ነው አይደል ይሄ ስለዚህ ሁለት ጊዜ 1/2 1 ይሆንልኛል አይደል ሁለት ጊዜ ግማሽ 1 ይሆንልኛል ይሄ ይወጣል እና 1 ብቻ ይቀራል ማለት ነው በዚህ ጊዜ 4 ሲደመር x በግራ በኩል ለብቻው ቁጭ ይልልኛል ከዛ ምንድነው የሚቀረኝ 5.2 ሲባዛ በ2 ይሄም ስንት ይሆናል 10.4 አይደል 10.4 ይሆናል አሁንም x-ን ለብቻው ለማስቀረት ስል በግራ በኩል ያው 4 እቺ 4 ስላለች ከዚ 4 መቀነስ ይኖርብኛል ማለት ነው ስለዚህ 4 ከዚ ብቀነስ አይደል እዚህ ጋር ሲቀነስ 4 ባደርጋው ሲቀነስ 4 ሳደርግ ከዚ ጋርም ሲቀነስ 4 ማድረግ ይኖርብኛል 4 እና 4 ተቀናንሰው 0 ይሆናሉ ስለዚህ 0 ሲደመር እነዚህ 4 ሲቀነስ 4 0 ነው 0 ሲደመር x ራሱ ነው ለብቻው አቀረችልኝ በግራ በኩል እዚህ እኩል ይሆናል 10.4 ሲቀነስ 4 10.4 ሲቀነስ 4 ያው 6.4 ይሆናል 6.4 በቀይል አድርጋት 6.4 ስለዚህ የx ዋጋ 6.4 ነው ማለት ነው ማለትም የጎደለችው ቁጥር ይሄንን የዚህን ዝርዝር ሚዲያን 5.2 ለማድረግ የጎደለችው ቁጥር 6.4 ናት ማለት ነው